የሮም የህብረ ሥራ ባንክ ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ ይላል። ባንካችን ከምንጊዜውም በላይ ተደራሽነቱን ለደንበኞቹ በማረጋገጥ አገልግሎቱን ለማዳረስ በመላው ሀገሪቱ የቅርንጫፎቹን ቁጥር 250 አድርሷል። ደንበኞቹን በቅርበትና በፍጥነት ለማገልገል የሚተጋው ባንካችን በነባርና አዳዲስ አገልግሎቶቹ እንድትጠቀሙ በአክብሮት ይጋብዛል። የኦሮሚያ ህብረ ሥራ ባንክ ለላቀ ለውጥ የቆመ ኦሮሚያ ህብረ ሥራ